ይህ የአዲስ 1879 የራስጌ ማስታወሻ ነው። የኢትዮጵያ ቀይ መስቀል ማህበር ልደት እንደ ዓለም አቀፋዊው እንቅስቃሴ አጀማመር ሁሉ ከጦርነት ጋር የተቆራኘ ታሪክ አለው። የማህበሩ መሰረት የተጣለው በ1888 የአድዋ ጦርነት ማግስት ለመሆኑ የተለያዩ መረጃዎች ያረጋግጣሉ። ለብሔራዊ ማህበርነት የሚያበቁ መመዘኛዎችን በማሟላት በዓለም አቀፍ ደረጃ እውቅናን አግኝቶ በይፋ የተቋቋመው ግን አሁንም ከሌላ የኢጣሊያ ወረራ ጋር በተያያዘ ታሪካዊ አጋጣሚ ነው። በፋሽስት ኢጣሊያ ወረራ ዋዜማ በ1927 መገባደጃ ላይ ነበር የኢትዮጵያ ቀይ መስቀል ማኅበር ይፋዊ ምስረታ የታወጀው። በወቅቱ ያለ በቂ ትጥቅና ስንቅ ብቻ ሳይሆን ያለ አንዳች ተደራጀ የሕክምና አገልግሎት ወደ ጦር ሜዳ ለዘመተው ሰራዊት ማኅበሩ በሀገር ውስጥ የነበሩ በጎ ፈቃደኞችንና የሕክምና ባለሙያዎችን በማደራጀትና እርዳታዎችን በማሰባሰብ ወደ ተለያዩ የጦር ግንባሮች ልኳል። ለቀይ መስቀል ቤተሰብ አባላት ባቀረበው የእርዳታ ጥሪ መሠረት ከእህት ማኅበራትና ከቀይ መስቀል ዓለም አቀፍ አካላት የተላኩለትን የሕክምና ባለሙያዎች አሰማርቷል። የእርዳታ ዕቃዎችንም አድሏል። ይህ የላቀ ሰብአዊ አገልግሎትም መሠረታዊ ተልእኮው በየትኛውም ስፍራና በማናቸውም ጊዜ የሰው ልጅ መከራና ሥቃይ ማቃለል የሆነው የዓለም አቀፍ ቀይ መስቀል እንቅስቃሴ የአንድነት መንፈስና ቤተሰባዊ ስሜት በጉልህ የተንጸባረቀበት ታሪካዊ አጋጣሚ ነበር ማለት ይቻላል። ምንም እንኳን እነዚህ የአገር ውስጥም ሆነ የውጭ የሕክምና ቡድኖች በሰው ኃይል፣ በመድኃኒት፣ በገንዘብ፣ በመገናኛና በመጓጓዣ ችግር የተነሳ ከፍተኛ መሰናክል ያጋጠማቸው ቢሆንም ያበረከቱት ሰብአዊ አገልግሎት ግን የላቀ ግምት የሚሰጠው ነው። ችግሩ የአቅም ውስንነት ብቻም አልነበረም፤ የሕይወት መሥዋዕትነትን ጭምር የጠየቀ ፈተና ነበር። ፋሽስት ኢጣሊያ ዓለም አቀፍ ሕግንና የጄኔቫን ስምምነቶች በመጻረር በፈጸመው ኢሰብአዊ ድርጊት የቀይ መስቀል አባላት የጥቃቱ ኢላማ ሆነዋል። ተንገላተዋል፣ ታስረዋል፣ ተገርፈዋል፣ በቦምብ ተደብድበዋል። በዚህም የተነሳ በጦርነት እሳት የተፈተነው የብሔራዊው ማኅበር አገልግሎት ባጭር ተቀጭቷል። በአጋርነት የተሰለፉት የእህት ማኅበራት የአምቡላንስ ቡድኖችም ሰብአዊ ተግባራቸውን አቋርጠው ወደ የሀገሮቻቸው እንዲመለሱ ተገደዋል። የኢትዮጵያ ቀይ መስቀል ማኅበር ለቀይ መስቀል እንቅስቃሴ ሰብአዊ አገልግሎት ሕጋዊ ድጋፍ የሆኑትን የጄኔቫ ስምምነቶች በማጽደቅ በይፋ የተቋቋመውና የዓለም ቀይ መስቀል ቤተሰብም አካል የሆነው በኢጣሊያ ጦርነት ዋዜማ ሐምሌ 1 ቀን 1927 ዓመተ ምሕረት ነበር። ውድ የአዲስ 1879 አድማጮች፣ ትናንት ተመስርተው የነበሩ ማኅበራት ዛሬ ላይ ቀጥለው እንደሚገኙ ሁሉ ነገም የበለጠ ተጠናክረው እንዲቀጥሉ ሁላችንም የበኩላችንን ድርሻ እንወጣ። የእኛ የምንላቸው ገለልተኛ ማኅበሮች እንዲበዙልን እናደርግ። ሁሌም በዛሬ ውስጥ ነገን እየተመለከትን መልካም ሥራ እንሥራ። ይህንንማ መቻጣ ነው። ሁሌም በዛሬ ውስጥ ነገን አሻግረን እየተመለከትን እንገኛለን። በዚህም መልካም የሚባሉ ሥራዎችን እየሠራን ነው። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል።
ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ ይህ ነው ሀገርን ወገን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1877